ሰላም እንዴት ናችሁ? ዛሬ እንግዲህ ፓስት ሲምፕል እና ፕሬዘንት ፐርፌክት በምን እንደሚለያዩ ልዩነታቸውን በደንብ በዲቴል የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። እናም ለቻናሉ አዲስ ሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ እና አሁን ፓስት ሲምፕል ፊኒሽድ ታይም ነው። ፕሬዘንት ፐርፌክት ደግሞ አንፊኒሽድ ታይም ነው። አሁን ብዙ ጊዜ ተማሪ ግራ የሚጋባው ፕሬዘንት ፐርፌክት እንዴት ነው ፕሬዘንት ቴንስ ሆኖ እንዴት ስለ ፓስት ነው የሚያወራው የሚል ግራ መጋባት ነው ያለው። አሁን ደግሞ እንዴት እንደሆነ ነው ማሳያችሁ። ይሄ እንደምታውቁት ፓስት ሲምፕል ፊኒሽድ ታይም ነው፣ ወይም ጊዜው ተጠናቋል፣ ወይም ድርጊቱም ጊዜውም ባለፈ ጊዜ ተጀምሮ ድርጊቱም ተጀምሮ እዛው ነው ያለቀው። በፓስት ታይም ላይ ነው ያለቀው። ድርጊቱም ታይሙም እዛው ነው የተጠናቀቀው ማለት ነው። ለምሳሌ we watched 3 movies last week ይላል። እዚህ ጋር ምን አለ? ላስት ዊክ ነው። ይሄ የሚያሳየው የጊዜው ማለፍን ነው ማለት ነው። ላስት ዊክ ያለፈው ሳምንት አልፏል ማለት ነው። ድርጊቱም እዛው ኢን ዘ ፓስት ነው ተጠናቋል ማለት ነው። አሁን ወደ አንፊኒሽድ ወይም ወደ ፕሬዘንት ፐርፌክት ስንመጣ ደግሞ ምን ይላል? ምሳሌ ተመሳሳይ ምሳሌ ነው። we have watched 3 movies this week ይላል። አያችሁ? እዚህ ጋር ምን ይላል? this week፣ እዚህ ጋር ላስት ዊክ። ስለዚህ ይሄ አንፊኒሽድ ታይም እንዳልነውም ያላለቀ ጊዜ ነው። ዚስ ዊክ ነው የሚለው። አሁን ይሄኛው ሳምንት ነው። ይሄኛው ሳምንት ምን አላለም? አልተጠናቀቀም ማለት ነው። ወደ ሁለተኛው ምሳሌ ስንመጣ ደግሞ አይ ሊቭድ ኢን ለንደን ፎር 7 years፣ ለ7 ዓመት ያህል ምን አድርጌያለሁ? ለንደን ኖሬያለሁ። ለ7 ዓመት ያህል ኖሬያለሁ። አሁን ደግሞ ምንድን ነው? ሌላ ቦታ ነው የምኖረው፣ ዲፍረንት ካንትሪ፣ ሌላ ሀገር ነው የምኖረው እንጂ አሁን ለንደን አልኖርም ነው የሚለው። ወደ አንፊኒሽድ ወይም ወደ ፕሬዘንት ፐርፌክት ደግሞ ስንመጣ አይ ሃቭ ሊቭድ ኢን ለንደን ፎር 7 years፣ ለ7 ዓመት ያህል ኖሬያለሁ። አሁንም ግን ምን እያረኩኝ ነው? እየኖርኩኝ ነው። ስለዚህ ይሄ የሚያሳየው የጊዜው አለመጠናቀቅን ነው ማለት ነው የሚያሳየው። እና ወደ ሶስተኛው ምሳሌ ስንመጣ ደግሞ ከፓስት ሲምፕል ወይም ፊኒሽድ ታይም ነው ፓስት ሲምፕል። ከሶስተኛው ምሳሌ ስንጀምር አይ ቪዚትድ ኒውዮርክ ኢን 2012 ነው። ስለዚህ ይችኛዋን ታይም ላይን ላይ ስንመለከታት እዚህ ጋር ፓስት አለን፣ ይችኛዋ የመሀሏ ደግሞ አሁን ነው ናው ነው። እቺ ደግሞ ፊውቸራችን ናት። ሶ ይሄ አይ ቪዚትድ ኒውዮርክ ኢን 2012 ነው ማለት ነው። ስለዚህ እዚህ ጋር ናት። እቺ አሁን 2012 እዚህ ጋር ነው። ስለዚህ ምን ከዚህ ጋር ምንም አይነት ሪሌሽን የለም። አክሽኑ እዚሁ ነው የተጀመረው፣ የተጠናቀቀውም እዚሁ ነው ማለት ነው። ግን ወደ ደግሞ አሁን ወደዚህ ወደ ፕሬዘንት ፐርፌክት ስንመጣ we have spent a lot of money this month ይላል። we have spent a lot of money this month። ይችንም ታይም ላይን ላይ እንመልከታት። ይሄ እንደሚታወቀው ፓስት ነው፣ ይሄ አሁን ነው፣ ይቺ ደግሞ ፊውቸር ናት። ሶ we have spent a lot of money this month። ይሄኛው መንዝ ነው፣ ምን አላለም? መንዙ ግን አልተጠናቀቀም። እዚህ ጋር ለምሳሌ ቀን ዛሬ 15 ብለን ብንወስደው የአሁኑን ቀን 15 ብለን ብንወስደው እዚህ ጋር ደግሞ ባለፉት ጊዜያት ቢያንስ በ12 ወይ በ13 ብቻ ሊሆን ይችላል። እዚህ አካባቢ ምን አድርገናል? ብዙ ብር አውጥተናል። እዚህ ጋር በነበረው ማለት ነው ብዙ ብር አውጥተናል። ግን እዚሁ መንዝ ነው። እነዚህ ባለፉት ጊዜያት ብዙ ምን አድርገናል? አውጥተናል። አሁን ቀኑ ስንት ነው? 15 ነው። ስለዚህ ሌላ ቀናቶች አሉ። እዚህ ጋር ደግሞ ምን አሉ? ሌላ ቀናቶች አሉ ማለት እዚህ ጋር ሌላ ቀናቶች አሉ። ይሄ ላይ የሚያሳየው ይሄ እዚህ ጋር ጊዜው ምን እያለ ነው? ኮንቲኒው እያደረገ ነው። የጊዜው አለመጠናቀቅን ነው የሚያሳየው ማለት ነው። እና እዚህ ጋር ማወቅ ያለባችሁ ነገር በተጨማሪ ይሄ አሁን 15 ነው፣ ቀን ዛሬ 15 ነው ያልኩት ጊዜው አለማለቁን ነው። እነዚህ አሁን ኢን ዘ ፓስት የተቀሩት ከ1 እስከ 15 ከ1 እስከ 14 የነበሩት ቀናቶች ያሉት ከ1 እስከ በአጠቃላይ 30 ቀናት ነው በአንድ ወር ውስጥ ያለው። ስለዚህ አሁን ቀን 15 ነው። እነዚህ ደግሞ ከ1 እስከ 14 የነበሩት ኢን ዘ ፓስት ነው፣ ባለፈው ጊዜ ላይ ነው። ቀን አሁን 15 ነው። ስለዚህ ይሄ የሚያሳየው የጊዜው አለመጠናቀቅን ነው። ይሄ ነው ማለት ነው። እና አራተኛ ምሳሌ ስናይ ደግሞ በፓስት ሲምፕል ነው መጀመሪያ ማሳያችሁ። አራተኛ ምን ይላል? he bought a house in 1987 በ1997 ምን አድርጎ ነበር? ቤት ገዝቶ ነበር ማለት ነው። ስለዚህ ይሄ 1987 ምንድን ነው? አልቋል። ኢን ዘ ፓስት ነው ያለው። ይሄ ተጠናቋል። ይሄ ፕሮሰሱም ሂደቶቹ ቤት መግዛቱ የነበሩት ሂደቶች እንዳለ በዚህ ባለፈው ጊዜ ውስጥ ነው። ሂደቱም የድርጊቱ መጠናቀቅም
የጊዜው መጠናቀቁም የድርጊቱ ሂደትም መጠናቀቁም ያለው በዚህ በፓስት ነው ማለት ነው። ኢን ፓስት ነው። ስለዚህ ይሄ የጊዜ እና የድርጊት መጠናቀቅን ነው የሚያሳየው ማለት ነው። ፕሬዘንት ፐርፌክት ጋር ደግሞ ስንመጣ አራተኛ ሺ ሃዝ ድራንክ 2 cups of coffee today ይላል። ምን ጠጥታለች? እሷ ቡና ዛሬ 2 ሲኒ ቡና ጠጥታለች ዛሬ ማለት ነው። ስለዚህ ይሄ የሚያሳየው ዛሬ ነው አለመጠናቀቁን ነው ማለት ነው። እሺ አሁን ቺን ታይም ላይ ስናያት እቺን ፓስት እንላታለን። እቺን ናው እቺ ፊውቸር ሶ ምናልባት እሷ ጠዋት 2 ሰዓት አካባቢ እዚህ ጋር ምን አድርጋለች? 2 ሰዓት አካባቢ ቡና ጠጥታለች ማለት ነው ጠዋት ላይ። አሁን ላይ ስንት ሰዓት ነው? ሜቢ 8 ሰዓት ብለን ብንወስድ ስለዚህ ምን አለ አሁን ያልተጠናቀቁ ጊዜዎች አሉ። አሁንም 8 ሰዓት ነው ለማለቅ ጊዜው ሌላ ሰዓታት አሉ አልተጠናቀቀም ማለት ነው። ስለዚህ ይሄ የሚያሳየው የድርጊቱ ተጠናቋል። ኦፍ ኮርስ እሷ 2 ሰዓት ላይ ጠጥታለች ቡና 2 ሲኒ ቡና ጠዋት ላይ ጠጥታለች። አሁን ላይ 8 ሰዓት ነው። ስለዚህ ሌላ ጊዜያት ስላሉ የድርጊቱ መጠናቀቅንና የጊዜው አለመጠናቀቅን ነው የሚያሳየን ማለት ነው። ይሄ ነው እና አሁን ወደ አምስተኛ ኤግዛምፕል ስንመጣ ምን ይላል? አምስተኛ ሺ ባውት ኤ ኒው ፎን የስተርዴይ ትናንትና ምን አደረገች? በስልክ ገዛች። ትናንት ነው የገዛችው ማለት ነው። ስለዚህ ይሄ አክሽኑ ምን አድርጓል? ተጠናቋል። ጊዜውም ተጠናቋል። ምክንያቱም ትናንት ነው የሚለው የስተርዴይ ነው የሚለው። አክሽኑም ተጠናቋል፣ ጊዜውም ተጠናቋል ማለት ነው። አሁን ደግሞ ወደ ፕሬዘንት ፐርፌክት ስንመጣ አይ ሃቭ ቢን ቬሪ ቢዚ ዲስ ዊክ ይላል። በጣም ምን ነበርኩኝ? ቢዚ ነበርኩኝ። በዚህ ሳምንት በጣም ቢዚ ነበርኩኝ ይላል። ስለዚህ ይቺንም አንድ ታይም ላይን ልስራና በደንብ እንዲገባችሁ ላስረዳችሁ። እዚህ ጋር ይቺ ፓስት ናት። ናው ፊውቸር እና ይቺ ናው ይሄ ደግሞ ፊውቸር ነው። በይሄኛው ሳይድ ፊውቸር ነው እና ምንድን ነው የሚለው? አይ ሃቭ ቢን ቬሪ ቢዚ ዲስ ዊክ በዚህ ሳምንት በጣም ቢዚ ነበርኩ። አሁን ዛሬን ዝም ብለን ሮብ ብለን ብንወስዱ ይሄኛውን ቀን ሮብ ብንለው ይሄኛውን አሁን ላይ ሮብ ነው ብለን ብንወስድ የነበሩ ምን ጊዜዎች አሉ? ሰኞ አለ፣ ማክሰኞ አለ። ስለዚህ አሁን ሮብ ነው። ከዛን በእነዚህ በሁለት ቀናት ውስጥ ሜቢ እኔ ብዙ ስራ ሰርቼ ነበረ። ምንም ጊዜ አልነበረኝም ሌላ ነገር ለማድረግ። ስለዚህ በጣም ቢዚ ነበርኩኝ በዚህ ሳምንት ዲስ ዊክ ነው የሚለው። ግን አሁን እዚህ ጋር ሮብ ነው ዛሬ ቀኑ። ምን አለ? ሐሙስ አለ፣ አርብ አለ እና የመሳሰሉ ሌላ ቀናቶች አሉ ማለት ነው። ስለዚህ ይሄ የሚያሳየን ያልተጠናቀቀ ጊዜን ነው ማለት ነው። ይሄ ነው ማለት ነው። እና በተጨማሪም በእነዚህ በፓስት ሲምፕል እና በፕሬዘንት ፐርፌክት ቴንስ እንዳልኳችሁ ፓስት ሲምፕል ስለ ፊኒሽድ ታይም ወይም ስለ ተጠናቀቀ ጊዜና እና ድርጊትን ነው የሚገልጸው። ፕሬዘንት ፐርፌክት ደግሞ ስላልተጠናቀቀ ወይም አንፊኒሽድ ታይም ዊዝ ፊኒሽድ አክሽን ነው ወይም ያልተጠናቀቀ ጊዜ ከተጠናቀቀ ድርጊት ጋር ነው። እና የምትለዩበት ሌላው ነገር ምንድን ነው? አሁን እዚህ ጋር አንደኛው ምሳሌ ዎችድ 3 ሙቪስ ላስት ዊክ ላስት ዊክ ይላል። እዚህ ጋር ወደ ፕሬዘንት ፐርፌክት ስንመጣ ዊ ሃቭ ዎችድ 3 ሙቪስ ዲስ ዊክ። እንደዚህ ላስት ዊክ አሁን ላስት ዊክ፣ ላስት ይር፣ ላስት መንዝ፣ ኢን 2012፣ ኢን 1987፣ የስተርዴይ ሲባል እንዳለ የተጠናቀቀ ጊዜ መሆኑን ነው የሚያሳየው። ወደ ፕሬዘንት ፐርፌክት ስንመጣ ደግሞ እንደዚህ ዲስ ዊክ፣ ዲስ መንዝ፣ ቱዴይ፣ ዲስ ይር የመሳሰሉትን በማየት ዲስ በሚለው መለየት ትችላላችሁ። በፓስት ሲምፕል ደግሞ ላስት ዊክ፣ ላስት መንዝ፣ ላስት ይር፣ 1987 በዚህ በቀላሉ መለየት ትችላላችሁ ማለት ነው። እና ሌላኛው ደግሞ የሲምፕል ፓስት እና የፕሬዘንት ፐርፌክት ልዩነቱ ምንድን ነው? ይሄ ሲምፕል ፓስት ቅድም እንደነገርኳችሁ አክሽኑም ታይሙም ፊኒሽድ ነው፣ አልቋል። ከአሁኑ ጋራ ምንም አይነት ሪሌሽንሽፕ የለውም። አሁን እዚህ ጋር እንደምታዩት ሲምፕል ፓስት ዩዝድ ዊዝ ኤ ፊኒሽድ አክሽን ዊዝ ኖ ሪዛልት ኢን ዘ ፕሬዘንት። አክሽኑ ድርጊቱም ጊዜውም ተጠናቋል። አሁኑ ላይ ምንም አይነት ውጤት ወይም ምንም አይነት ግንኙነት ከአሁኑ ጊዜ ጋራ የለውም ማለት ነው። ለምሳሌ ዊ ፕሌይድ ፉትቦል የስተርዴይ ትናንትና እኛ ኳስ ተጫውተናል። ትናንት ነው፣ የስተርዴይ አልቋል። ከአሁኑ ጋር ምንም ግንኙነት የለውም። ሁለተኛ ምሳሌ they traveled to Japan 5 years ago። ይሄም ምን አድርጓል? 5 years ago አልፏል። ከ5 ዓመት በፊት ነው ይሄ ነገር የተፈጠረው። ወደ ሶስተኛ ስንመጣ ደግሞ she won the race last year። ባለፈው አመት ምን አድርጋ ነበር? ውድድሩን
አሸንፋ ነበር። ስለዚህ ምንም አይነት ኢፌክት የአሁኑ ሞመንት ላይ ወይም አሁን ላይ ፕሬዘንት ላይ ምንም አይነት ግንኙነት የሌለው ማለት ነው። ወደ ፕሬዘንት ፐርፌክት ስንመጣ ደግሞ ይሄ ፕሬዘንት ፐርፌክት አክሽኑ ኦፍ ኮርስ ተጠናቋል፣ ኢን ዘ ፓስት ተፈጥሯል። ነገር ግን የዛ አክሽን ሪዛልቱ ያለው የአሁኑ ጊዜ ላይ ነው ማለት ነው። እዚህ ጋር እንደምታዩት ፕሬዘንት ፐርፌክት ዩዝድ ዊዝ ኤ ፊኒሽድ አክሽን ዊዝ ሪዛልት ኢን ዘ ፕሬዘንት ማለት ነው። አክሽኑ ተፈጥሯል ኢን ዘ ፓስት፣ ነገር ግን የአክሽኑ ሪዛልት ያለው የአሁኑ ጊዜ ላይ ነው ማለት ነው። ለምሳሌ ሺ ሃዝ ኢትን ዲነር ይላል። ምን አድርጋለች? እራት በልታለች። ስለዚህ አሁን ላይ ምን አድርጋለች? እራት በልታለች። ሪዘንትሊ ነው አክሽን የተፈጠረው ኢን ዘ ፓስት ነው። ነገር ግን የዛ አክሽን ውጤቱ ያለው ወይም ይሄ ተጽዕኖ ያለው ምን ላይ ነው? የአሁኑ ጊዜ ላይ ነው ማለት ነው። ይቺን አሁን ታይም ላይ ስንመለከተው እሺ አሁን ይሄ ሺ ሃዝ ኢተን ዲነር ይሄ አክሽኑ የተፈጠረው ሪዘንትሊ ነው። እዚህ አካባቢ ምን አድርጋለች? እራት ምን አድርጋለች? በልታለች ከተወሰኑ ጊዜያት በፊት። ነገር ግን አሁን ምን አድርጋለች? ጠግባለች። አሁን ላይ ሌላ መብላት አይጠበቅባትም። ስለዚህ ይሄ የሚያሳየው አክሽኑ የተፈጠረው ኢን ዘ ፓስት ነው፣ ሪዘንትሊ ነው የተፈጠረው፣ ወይም በቅርቡ የተፈጠረው ባለፈው ጊዜ። የዛ ድርጊት ውጤቱ ደግሞ ያለው አሁን ላይ ነው። ላይክ ሺ ሃዝ ኢትን ዲነር እንደሚለው ማለት ነው። እራቷን በልታለች፣ ከተወሰኑ ደቂቃ በፊት በልታለች። የዛ ድርጊት ውጤቱ ደግሞ ያለው የአሁኑ ላይ ነው፣ ተጽዕኖ ማለት ነው። ሌላ ምሳሌ ስንመለከት አይ ሃቭ ፊኒሽድ ማይ ወርክ፣ ምን ያደርጋለሁ? ስራዬን ጨርሻለሁ። ይሄ ማለት ደግሞ ከአሁኑ ጋር እንዴት ነው ሪሌሽንሽፕ ያለው ስትሉ አሁን ላይ እኔ ፍሪ ነኝ እያለ ነው። ምን አድርጌያለሁ? ስራዬን ጨርሻለሁ። ስለዚህ አሁን ሌላ ነገር ለማድረግ በቃ ነፃ ነኝ ማለት ነው። ስለዚህ የአክሽኑ ሪዛልት ያለው ወይም ተጽዕኖ ያለው የአሁኑ ጊዜ ላይ ነው ማለት ነው። አሁን ሶስተኛውና የመጨረሻው ምሳሌ ስናይ ሂ ሃዝ ሎስት ሂዝ ኪዝ፣ ምን አድርጓል? ቁልፉን ጥሎታል። እዚህ አካባቢ ነው አክሽን የተፈጠረው፣ ጥሎታል። ከአሁኑ ጋር ታዲያ እንዴት ነው የሚያገናኘው ስትሉኝ ጥሎታል። ስለዚህ አሁን ላይ ቤት ኢንተር ማድረግ አይችልም፣ ወደ ቤት መግባት አይችልም ማለት ነው። ስለዚህ የዛ አክሽን መፈጠር አሁን ላይ ወደ ቤት አለመግባት ወይም የዛ የቁልፍ መጥፋት ድርጊት ወይም የአክሽን መፈጠሩ አሁን ላይ ወደ ቤት እንዳይገባ አድርጎታል ማለት ነው። ስለዚህ ይሄ ነው ማለት ነው። ድርጊቱ ኢን ዘ ፓስት ነው የተፈጠረው፣ የድርጊቱ ተጽዕኖ ደግሞ አሁን ላይ ነው ያለው ማለት ነው። እና ሌላ ነገር ደግሞ ያው ማወቅ ያለባችሁ በብዙ ጊዜ በፕሬዘንት ፐርፌክት ጊዜን አይገልጽም። ምክንያቱም አክሽኑ የተፈጠረው ሪዘንትሊ ስለሆነ ጊዜውን መግለጽ አስፈላጊ አይደለም። ነገር ግን ጊዜውን መግለጽ ግዴታ ከሆነ አስፈላጊ ከሆነ መጠቀም ያለብን ይሄ ሲምፕል ፓስት ነው ማለት ነው። ላይክ የሚያተኩረውን በአጭሩ ምን ለማለት ፈልጌ ነው፣ ሲምፕል ፓስት የሚያተኩረው ጊዜው ላይ ሲሆን ፕሬዘንት ፐርፌክት ደግሞ የሚያተኩረው ድርጊት ላይ ነው ማለት ነው። ላይክ ሺ ሃዝ ኢተን ዲነር ዊ ፕሌይድ ፉትቦል የስተርዴ ላይ። ስለዚህ ያተኮረው ትናንት የሚለው ነገር ላይ ትናንት ጊዜው ላይ ነው ያተኮረው። ይሄ ደግሞ ፕሬዘንት ፐርፌክት ደግሞ ያተኮረው ድርጊት ላይ ነው ማለት ነው። ስለዚህ ይሄም የሁለቱ ልዩነት ነው ማለት ነው። እሺ የዛሬ ቶፒካችንን ጨርሰናል። ለእንግዲህ ቪዲዮን ከወደዳችሁ ላይክ ማድረጋችሁን እንዳትረሱ።